ለሁለት አመታት በእስር ላይ የቆዩት የኦሮሞ ነጻነት ግንባር ወይም ኦነግ አመራሮች መካከል 13ቱን ፍርድ ቤት በነጻ አሰናበታቸው። ኢትዮጵያ ውስጥ በከተሞች አካባቢ አሁን እየታየላለው የደህንነት ስጋት ምንጩ መዋቅሩ የተዛባ የጸጥታ ተቋማት በመኖሩ ነው ሲሉ የሰላም ሚኒስቴር ዴታ ወይዘሮ ፍሬያለም ሽባባው ገለጹ። ለምሽቱ ከያዝናቸው የተወሰኑ ዘገባዎቻችን መካከል ናቸው። ከዜናው በኋላ ታደምጧቸዋላችሁ። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች። የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ብርሃን ኃይሉ ስርጭቱን ታቀናብርልናለች። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን አማሪክ ዶት ቪኦኤ ኒውስ ዶት ኮም ላይ ታገኙታላችሁ። እንዲሁም በአት ቪኦኤ አማሪክ የፌስቡክ ገጻችን ላይ በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ። ጤና ይስጥልኝ፣ እንደምናመሻችሁ አድማጮች። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብር የህገ መንግስት ጉዳዮች ወንጀል ችሎት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር የሆኑት ኮሎኔል ገመቹ አያናና ሌሎች 13 ሰዎች በነጻ እንዲሰናበቱ ውሳኔ ሰጠ። ኮሎኔል ገመቹ አያና በሚገኙበት መዝገብ የተከሰሱት ግለሰቦች የሽብር ጥቃት አድርሰዋል፣ አስተባብረዋል እና አሰማርተዋል ተብለው በእስር ላይ መቆየታቸውን የተከሳሾቹ ጠበቃ አቶ ቱሊ ባይሳ ገልጸዋል። የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ጉዳዩን ሲመረምር ቆይቶ ከሁለት ዓመታት በኋላ ዛሬ ተከሳሾቹ በነጻ እንዲለቀቁ ብይን ሰጥቷል ሲሉም ጠበቃው ተናግረዋል። በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል። በኢትዮጵያ ትግራይ ክልል ሰብአዊ እርዳታ ለሚያስፈልጋቸው ተረጂዎች የእርዳታ ሰጪ ድርጅቶች ተደራሽነትን በማስተጓጎሉ ረገድ ወታደራዊ ኃይሎች የሚፈጽሙት የተረጋገጠ አድራጎት ከጊዜ ወደ ጊዜ እየጨመረ መምጣቱ ዩናይትድ ስቴትስን በእጅጉ አሳስቧታል ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። የውጭ ጉዳይ ሚኒስትር ብሊንከን ባለፈው ቅዳሜ ባወጡት መግለጫ ይህ ተቀባይነት የሌለው ባህሪ በክልሉ አጣዳፊ እርዳታ የሚያስፈልጋቸውን 5.2 ሚሊዮን ዜጎች ይብሱን የከፋ አደጋ ላይ የሚጥል ነው ብለዋል። የኤርትራና የኢትዮጵያ መንግስታት ኃይሎቻቸው ይህንን መወገዝ የሚገባው ድርጊት ማቆማቸውን ለማረጋገጥ አስፈላጊውን እርምጃ ሁሉ እንዲወስዱ ዩናይትድ ስቴትስ ጥብቅ ጥሪዋን ታስተላልፋለች ብለዋል ብሊንከን። ከዚህም በተጨማሪ ሁሉም ወገኖች በዓለም አቀፍ ሰብአዊ ሕግጋት የሲቪሎችን ከጥቃት መጠበቅ፣ ግጭቶችን ማቆም እንዲሁም እጅግ አጣዳፊ ችግር ላይ ላሉ እርዳታ እንዲደርስ መፍቀድን ጨምሮ ያሉባቸውን ግዴታዎች በሙሉ እንዲያከብሩ እናሳስባለን ሲሉ የውጭ ጉዳይ ሚኒስትሩ አክለዋል። በዚህ ረገድ የኢትዮጵያ መንግስት መሪነቱን በመያዝ በትግራይ ክልል በጠቅላላ የሰብአዊ ረድኤት አካላት ሙሉ በሙሉ ያለምንም እንቅፋት እንዲንቀሳቀሱ በአስቸኳይ ማመቻቸት አለበት ብለዋል። ትግራይ ውስጥ የታጠቁ ኃይሎች በሲቪሎች ላይ ጥቃት እንደሚያደርሱ፣ ጾታ ተኮር ጥቃቶችና የሰብአዊ መብት ጥሰትን የመሳሰሉ የግፍ አድራጎቶች እንደሚፈጽሙ በርካታ የተረጋገጡ ሪፖርቶች አሉ ያሉት የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር በተለይ በኤርትራ የመከላከያ ኃይሎች እና በአማራ ክልል ኃይሎች የተፈጸሙት አስከፊ አድራጎቶች ናቸው ብለዋል። የኤርትራ ወታደሮች አሁንም ትግራይ ውስጥ መኖራቸው የኢትዮጵያን መረጋጋትና ብሔራዊ አንድነት ይጎዳል ሲሉም አክለዋል። የኤርትራ መንግስት ኃይሎቹን ከትግራይ እንዲያስወጣ በድጋሚ እንጠይቃለን። የኤርትራና የኢትዮጵያ መንግስታት ወታደሮቹ እንደሚወጡ በተደጋጋሚ ቃል የገቡ ቢሆንም ተግባራዊ ማድረጉ ላይ ግን እስካሁን ምንም እንቅስቃሴ አልተደረገም ሲሉም አክለዋል። የውጭ ጉዳይ ሚኒስትሩ የኢትዮጵያ መንግስትም የአማራ ክልል ኃይሎችን ከትግራይ ክልል እንዲያስወጣና የምዕራባዊ ትግራይ አካባቢ ለክልሉ የሽግግር አስተዳደር ቁጥጥር ስር መዋሉን እንዲያረጋግጥ እንጠይቃለን ያለው የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ብሊንከን መግለጫ ጠቅላይ ሚኒስትር አብይ አህመድ እና ፕሬዚደንት ኢሳያስ አፈወርቂ የግፍ አድራጎት የፈጸሙትን ሁሉ በተጠያቂነት መያዝ አለባቸው ብለዋል።
በቀጣይ ቀናት መግለጫው ላይ ለቀረቡት ክሶች፣ ቅሬታዎችና ማሳሰቢያዎች ምላሾችን ይዘን ለመምጣት ጥረት እናደርጋለን። ፈረንሳይ ለሱዳን 1.5 ቢሊዮን ዶላር በብድር ልትሰጥ ማቀዷን ዛሬ ይፋ አደረገች። ገንዘቡ ሱዳን ለዓለም አቀፉ የገንዘብ ድርጅት አይኤምኤፍ መክፈል ያለባትን ዕዳ ለመክፈል የሚረዳት እንደሚሆን ነው የተገለጸው። የፈረንሳይ የገንዘብ ሚኒስትር ብሩና ማይር ለሱዳን ብድሩ እንደሚሰጥ ዛሬ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በሚያስተናግዱት የሱዳን እርዳታ ዓለም አቀፍ ጉባኤ መክፈቻ ላይ ነው ይፋ ያደረጉት። ገንዘቡ ሱዳን ያለባትን የ50 ቢሊዮን ዶላር የውጭ ዕዳ እንድትከፍልና ኢኮኖሚዋን መልሳ ለመገንባት እንዲሁም የውጭ መዋዕለ ነዋይ መሳብ እንድትችል ለማገዝ የታቀደ እንደሆነ ተመልክቷል። ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የኮቪድ-19 ክትባት በፍትሐዊ መንገድ እንዲዳረስ የተዋቀረው ድርጅት ኮቫክስ በእጁ ያለው ክትባት እየተሟጠጠበት መሆኑ ተገለጸ። የዚህ ችግር አመዛኙ ምክንያት የህንዱ ሴረም ኢንስቲትዩት ለዓለም ሊያቀርብ ቃል ገብቶ የነበረውን ክትባት በሀገር ውስጥ ባለው የከበደ የክትባት ፍላጎት የተነሳ ለበርካታ ወራት ማቅረብ ሳይቻለው በመቅረቱ መሆኑን የተገለጸው። ለኮቫክስ ክትባቶቹን የሚገዛውና የሚያቀርበው ዩኒሴፍ ዋና ስራ አስኪያጅ ሄንሪየታ ፎር አገሮች ለኮቫክስ ሊሰጡ ቃል የገቡትን የገንዘብ ድጋፍ ብቻ ሳይሆን ያላቸውን ትርፍ ክትባት እንዲሰጡ ተማጽኖ አቅርበዋል። በተደረጉ አሃዛዊ ግምገማዎች መሰረት የጂ7 እና የበለጸጉ ሀገሮች እንዲሁም የአውሮፓ ህብረት አባል ሀገሮች በመጪዎቹ ሰኔ፣ ሐምሌና ነሐሴ ወራት ከሚኖራቸው የክትባት ክምችት 20 ከመቶን ብቻ እንኳን ለሌሎች ቢያካፍሉ 153 ሚሊዮን ክትባቶችን ሊረዱ እንደሚችሉ ተጠንቷል ብለዋል። የዩኒሴፏ ዲሬክተር ፊዮር ይህ ለራሳቸው ህዝቦች አስፈላጊውን ክትባት አስቀምጠው ለኮቫክስ ሊሰጡት የሚችሉት ነው ብለዋል። ይህ በዚህ እንዳለ ህንድ ዛሬ ሰኞ ምዕራባዊውን የጠረፍ አካባቢዋ በከባድ የባህር ማዕበል እንደሚመታ የተተነበየ ሲሆን በሺዎች የተቆጠሩ ነዋሪዎች አካባቢውን ለቀው እንዲወጡ ተደርጓል። የኮቪድ ክትባት መርሃ ግብሩም ተቋርጧል። ለሳምንታት በየቀኑ በመቶ ሺዎች የተቆጠሩ ዜጎች ለቫይረሱ እየተጋለጡ በሚገኙባት በዛች ሀገር የጠረፍ አካባቢ ነዋሪዎች በየመጠለያው እንዲቆዩ መደረጉ ደግሞ የቫይረሱን መዛመት ያባብሰዋል የሚል ስጋት ፈጥሯል። ጋዛም እስራኤል እያካሄደችው ባለው ጥቃት ነዋሪዎች ከአየር ጥቃቱ በመሸሽ በመጠለያዎች ተፋፍገው መሸሸጋቸው በግዛቲቱ የኮቪድ-19 ስርጭቱን ሊያባብሰው እንደሚችል የሰብአዊ ረድኤት ድርጅቶች ባለስልጣናት እያስጠነቀቁ ናቸው። ጥቃቶቹ ምክንያት የኮሮና ቫይረስ ምርመራና ክትባት መርሃ ግብሮችም ተቋርጠዋል። በዚህ እንዳለ የዩናይትድ ስቴትስ የተላላፊ በሽታዎች ከፍተኛው ኤክስፐርት ዶክተር አንቶኒ ፋውቺ በዩናይትድ ስቴትስ በወረርሽኙ ከነጮች ይልቅ ነጭ ያልሆኑ ማህበረሰቦች በይበልጥ መጎዳታቸውን ሊካድ የማይችለውን የዘረኝነት ውጤት ገሃድ ያወጣ ሲሉ ተናገሩ። ፋውቺ ትናንት እሁድ ለአትላንታው ኤመሪ ዩኒቨርሲቲ የተማሪዎች ምረቃ ስነ ስርዓት ላይ ባሰሙት ንግግር ጥቁሮች የላቲን አሜሪካ ዝርያ ያላቸውና ቀደምት አሜሪካውያን ኔቲቭ አሜሪካንስ ከነጮች ይበልጥ ስራቸው ላይ መገኘት የሚገባቸው ተብለው በሚፈረጁ የስራ መስኮች የተሰማሩ መሆናቸውን ገልጸው ለቫይረሱ መጋለጣቸውን ፋውቺ አስገንዝበዋል። እንደ ስኳር ህመም፣ የደም ግፊትና ከመጠን በላይ ውፍረት የመሳሰሉ የጤና ችግሮች የተጋለጡም ስለሆኑ በቫይረሱ ሲያዙ በጽኑ የመታመማቸውን እድል የጎላ ያደርገዋል ብለዋል። ተመራቂ ተማሪዎች ለተዛባው የእኩልነት ሁኔታ መፍትሄ በመፈለግ እንዲሰሩ ዶክተር ፋውቺ ጥሪ አቅርበዋል። ሁለተኛ ሳምንቱን በያዘው የእስራኤልና የፍልስጤም ግጭት እስራኤል ዛሬ ሰኞ ማለዳ ጋዛ ላይ የአየር ጥቃት አድርሳለች። የእስራኤል ወታደራዊ አዛዦች እንዳሉት የዛሬው ድብደባ ኢላማ ያደረገው ጋዛን የሚያስተዳድረው ሐማስ የሚጠቀምባቸውን መሻሎኪያዎችና የቡድኑን የተዋጊ አዛዦች መኖሪያ ቤቶች መሆኑን ገልጸዋል።